ሰላም ተማሪዎች በዛሬው የኬሚስትሪ 9ኛ ክፍል ምዕራፍ 5 ትምህርታችን ላይ ኮቫለንት ቦንዲንግን እንመለከታለን። ከዚህ በፊት በነበረው ቪዲዮ እንግዲህ ስለ አዮኒክ ቦንዲንግ ተመልክተናል። ኮቫለንት ቦንዲንግ ደግሞ ሌላው የኬሚካል ቦንዲንግ አይነት ነው። ስለ ኮቫለንት ቦንዲንግ አፈጣጠር፣ ስለ ኮቫለንት ኮምፓውንዶች ባህሪያት፣ እንዲሁም ደግሞ ሉዊስ ዶት ፎርሙላ ሪፕሬዘንቴሽን የመሳሰሉትን እንዳሰሳለን ማለት ነው። ስለዚህ ሁልጊዜ ሁሉ የዩቲዩብ ቻናላችንን ሰብስክራይብ ማድረግ፣ ላይክ፣ ሼር ማድረግ እንዳትረሱ። በተጨማሪም ደግሞ የቴሌግራም እና ዌብሳይት አድራሻዎቻችንን ዘወትር እየገባችሁ የጎበኛችሁ ጥሩ መረጃዎችን መውሰድ ትችላላችሁ ማለት ነው። አሁን ጀነራል ፕሮፐርቲስ ኦፍ ኮቫለንት ኮምፓውንድስ እንግዲህ ስለ አዮኒክ ቦንድ ተምረን የአዮኒክ ኮምፓውንዶችን ፕሮፐርቲ ከሶሉቢሊቲ አንጻር ከሜልቲንግ ፖይንት ቦይሊንግ ፖይንት ከመሳሰሉት አንጻር ተመልክተናል። አሁን ደግሞ የዚህ የኮቫለንት ቦንድ ማጠቃለያ የሚሆነን ጀነራል ፕሮፐርቲስ ኦፍ ኮቫለንት ቦንድን በመመልከት ነው የሚሆነው። ስለዚህ ሜልቲንግ ፖይንቱ፣ ቦይሊንግ ፖይንቱ፣ ሶሉቢሊቲያቸው ምን ይመስላል የሚለውን እንመለከታለን። At the end of this section, you will be able to explain the general properties of covalent compounds, investigate the properties of given samples of covalent compounds. እንግዲህ ይህንን ፓርት ደግሞ ተምራችሁ ሲጨርሱ የኮቫለንት ኮምፓውንዶችን ባህሪያት ታውቃላችሁ ወይም ደግሞ ኤክስፕሌን ማድረግ እንዲችሉ ያስችላችኋል። ከዚህ በተጨማሪ ደግሞ የተለያዩ ኮቫለንት ኮምፓውንዶችን ታውቃላችሁ፣ ትመረምራላችሁ። አክቲቪቲ 5.10 እንደተለመደው በግሩፕ ትሆኑና ቀጥሎ ያሉት አክቲቪቲ ጥያቄዎች ላይ ትነጋገራላችሁ፣ ትወያያላችሁ ማለት ነው። Number 1. Consider the covalent molecule water and the ionic compound table salt. Compare them in terms of state, melting point, boiling point and conductivity of electricity. እነዚህ እንግዲህ ፋሚሊያር የሆኑ ከእናንተ ጋር ቅርብ የሆኑ ኮምፓውንዶች እና ሞለኪውሎች ናቸው። እዚህ ጋር እንደምንመለከተው ውሃ አለ። እዚህ ጋር ደግሞ ምንድነው የገበታ ጨው ወይም ጨው አለ። ስለዚህ ሁለቱም ማወዳደር ነው ማለት ነው። በምን እንደምታወዳድሩት በስቴታቸው በምን ሁኔታ ነው የሚገኙት? ሶሊድ ነው፣ ጠጣር፣ ፈሳሽ፣ በጋዝ መልክ ነው የሚገኙት። ሜልቲንግ ፖይንታቸው ወይም ነጥበ ቅልጠታቸው ምን ይመስላል? ነጥበ ፍሌታቸው ምን ይመስላል? እንዲሁም ኤሌክትሪክሲቲ የማስተላለፍ አቅማቸው እንዴት ነው የሚለውን እስቲ በግሩፕ ተወያዩ፣ ተነጋገሩና ከዛ በኋላ አብረን እናያለን። ሶ አይ ሆፕ እንግዲህ ተማሪዎች ተወያይታችኋል ብዬ አስባለሁ። እርግጠኛ ነኝ ስቴታቸው ምንም አይጠፋባችሁም። ዋተር ኢዝ ኢን ሊኩዊድ ስቴት፣ ቴብል ሳልት ደግሞ ኢን ሶሊድ ስቴት እንደሚገኝ ታውቁታላችሁ ብዬ አስባለሁ። ሜልቲንግ ፖይንት ጋር ስንመጣም ግልጽ ነው የሚሆነው ብዬ አስባለሁ። ውሃና ቴብል ሳልትን ስናወዳድር ቴብል ሳልት ከፍተኛ የሆነ ወይም ደግሞ ከውሃ የበለጠ ነጥበ ቅልጠት ይኖረዋል ማለት ነው። ስለዚህ ቴብል ሳልትን ለማቅለጥ ሞር በረዶን ከምናቀልጥበት የበለጠ ቴምፕሬቸር ያስፈልጋል። ነጥበ ቅልጠት ማለት ከጠጣርነት ወደ ፈሳሽነት የሚቀየርበት ነጥብ ማለት ነው። ቦይሊንግ ፖይንት ጋር ስንመጣ በተመሳሳይ መልኩ ነጥበ ፍሌት ከፈሳሽነት ወደ ጋዝነት ለመለወጥ የሚያስችለንን ቴምፕሬቸር ነው የምናወዳድረው። በዚህም ረገድ ቴብል ሳልት ከፍተኛ ይሆናል። ኮንዳክቲቪቲ ኦፍ ኤሌክትሪሲቲ ጋር ስንመጣ የተለያየ ባህሪ ያላቸው። ቴብል ሳልት አስ ኢት ኢዝ እንዳለ ጨውን እንዳለ በሶሊድ ስቴት በጠጣርነት ስቴት ላይ ሆኖ ኮንዳክቲቪቲን ቼክ ብናደርገው ኤሌክትሪሲቲን የማስተላለፍ አቅም የለውም ወይም አያስተላልፍም። ነገር ግን ቴብል ሳልትን ስናሟሟው ወይም ደግሞ ውሃ ውስጥ ዲዞልቭ ስናደርገው ኤሌክትሪሲቲን ኮንዳክት ያደርጋል ማለት ነው። ቢኮዝ ኦፍ ፍሪሊ ሙቪንግ አየንስ እንዳትረሱት። ይሄንን ሶዲየም እና ክሎራይድ አየን የተባሉ አየኖች ስለሚኖሩ ማለት ነው። ውሃን ስንመለከት ያስተላልፋል፣ ግን በከፍተኛ ሁኔታ ሳይሆን በአነስተኛ ሁኔታ ነው ኤሌክትሪሲቲን የሚያስተላልፈው። Number 2, based on the above comparison, what general properties can you suggest about covalent compounds? እንግዲህ ከአዮኒክ ኮምፓውንድ ጋር ኮቫለንት ኮምፓውንዶችን ራፍሊ አወዳደራል ቅድም። ስለዚህ ምን አይነት ጀነራል ፖይንቶችን ወይም ጀነራል ፕሮፐርቲን ሰጀስት አደርጋላችሁ ነው የሚለን። የመጀመሪያው ኮምፔር ያደረግንበት ምን ነበረ? ኮምፔር ያደረግንበት የመጀመሪያው
ስቴት ነው ወይም ደግሞ ሁኔታ ነው የሚገኙበትን ሁኔታ ነው። ስለዚህ ኮቫለንት ኮምፓውንዶች በአብዛኛው ፈሳሽ ወይም ጋዝ ስቴት ላይ ይገኛሉ ብለን መላምት ማስቀመጥ እንችላለን። እንዲሁም ደግሞ ጀነራል ፕሮፐርቲዎች ሌሎች ፕሮፐርቲዎች እና ሜልቲንግ ፖይንት ቦይሊንግ ፖይንታቸውን ስንመለከት ከአዮኒክ አንጻር አነስ ያለ ቦይሊንግ እና ሜልቲንግ ፖይንት አላቸው ብለን እናስባለን። ኮንዳክቲቪቲ ጋር እንደዚሁ ስንመጣ ኤሌክትሪሲቲን የማስተላለፍ አቅማቸው እንደ አዮኒክ አይደለም። ከአዮኒክ ባነሰ መልኩ በተለይም ደግሞ ፖላር ኮቫለንት ኮምፓውንዶች ሞሮፍ ከአዮኒክ ጋር የመቀራረብ ባህሪ ስላላቸው ፓርሻል ቻርጅድ ወይም ደግሞ ኔት ቻርጅ ስላላቸው ኤሌክትሪሲቲን በተወሰነ መልኩ ያስተላልፋሉ ብለን ኮንክሉድ ማድረግ እንችላለን። In the previous sections, we have discussed that covalent compounds are formed by sharing electrons between two atoms. They have different physical and chemical properties compared to ionic compounds. So, in this section, we are going to discuss about the general properties of covalent compounds. ኮቫለንት ኮምፓውንድን እና አዮኒክ ኮምፓውንድ የሚለያዩበት ምንድን ነው? በአዮኒክ ኮምፓውንድ ወይም ደግሞ አዮኒክ ቦንድ የሚፈጠረው ባይ ትራንስፈር ኦፍ ኤሌክትሮን ነው። ነገር ግን ኮቫለንት ኮምፓውንድ የሚፈጠሩት በሼሪንግ ኦፍ ኤሌክትሮንስ ነው። ወይም ደግሞ ሁለት አተሞች ኤሌክትሮንን ሼር አድርገው በጋራ ሲጠቀሙ ወይም ኤሌክትሮንን አዋተው እነዚህ ኤሌክትሮኖች በጋራ ሲጠቀሙ ነው ሼሪንግ ኦፍ ኤሌክትሮንስ የምንለው። ስለዚህ ከአዮኒክ ኮምፓውንዶች አንጻር ስናያቸው ባህሪያቸው የተለያየ ነው። ፊዚካሊ ኬሚካል ባህሪያቸው በተወሰነ መልኩ ይለያያል ማለት ነው። እስቲ ቀጥሎ ስናይ የበለጠ ግልጽ ይሆንላችኋል። ስለዚህ ፕሮፐርቲስ ኦፍ ኮቫለንት ኮምፓውንድስን በደንብ እንመለከታለን። ፊዚካል ፕሮፐርቲስ ኦፍ ኮቫለንት ኮምፓውንድስ ፊዚካል ፕሮፐርቲ ስንል እንግዲህ ኬሚካል ሪያክሽናቸው ወይም ሪአክቲቪቲያቸውን አጠቃልልም። በአብዛኛው ሜልቲንግ ፖይንት፣ ስቴትስ፣ ቦይሊንግ ፖይንት የመሳሰሉትን የምንመለከትበት ነው የሚሆነው። ኮቫለንት ኮምፓውንድስ ፎርም ዲስክሪት ሞለኪውልስ that can exist independently from each other። እንግዲህ ኮቫለንት ኮምፓውንድስ ጋር ስንመጣ እንደ አዮኒክ ክሪስታል ሳይሆን ራሳቸውን ችለው ኤግዚስት ማድረግ የሚችሉ የተለያዩ ሞለኪውሎች ይዞ የሚገኝን ኮምፓውንድ ነው ኮቫለንት ኮምፓውንድ የምንለው ማለት ነው። ስለዚህ ፊዚካል ፕሮፐርቲያቸው ጋር ስንመጣ the physical properties of covalent molecules depend heavily on the nature of their interaction with other molecules። ስለዚህ ሞለኪውሎች ራሳቸውን ችለው ኤግዚስት ስለሚያደርጉ በኮቫለንት ኮምፓውንድ ጊዜ በአብዛኛው ፊዚካል ባህሪያቸው በምን ላይ ዲፔንድ ያደረገ ነው? በኢንተራክሽናቸው በኢንተርሞለኪውላር ፎርስ። ኢንተርሞለኪውላር ፎርስ ስንል በአንዱና በሌላው ሞለኪውል መካከል ባለው ፎርስ ኦፍ አትራክሽን ላይ ዲፔንድ ያደረገ ነው ማለት ነው አብዛኛው ባህሪያቸው። ሶ ዲፔንዲንግ ኦን ዘ ኔቸር ኦፍ ዲስ ኢንተርሞለኪውላር ኢንተራክሽን ተማሪዎች እዚህ ጋር ልብ በሉ። ኢንትራና ኢንተር ማለት በአንድ እና ለምሳሌ በአንድ ውሃና በሌላ ውሃ ሞለኪውሎች መካከል ያለውን ሪሌሽንሺፕ ያለውን ኢንተራክሽን ያለውን ፎርስ ነው ምን የምንለው ወይም ደግሞ የኮቫለንት ኮምፓውንዶች ባህሪ ዲፔንድ ያደረገበት የምንለው። ሶ ኮቫለንት ኮምፓውንድስ have the following properties. at room temperature most covalent compounds are gases or liquids። እንግዲህ ቅድም በአክቲቪቲ ስንጀምር ውሃን እንደ ምሳሌነት አንስተን ተነጋግረናል። ስለዚህ at room temperature at normal condition አብዛኞቹ ኮቫለንት ኮምፓውንዶች በጋዝ ወይም ደግሞ በፈሳሽነት ስቴት ላይ ይገኛሉ። ለዚህ ደግሞ ውሃ ጥሩ ምሳሌ ነው። እነ ሚቴን፣ አሞኒያ በጋዝ መልክ የሚገኙ ጥሩ የኮቫለንት ኮምፓውንድ ምሳሌዎች ናቸው ማለት ነው። some covalent compounds are soft solids. The intermolecular force between most covalent molecules is the weak van der Waals force and will be discussed in grade 11. ስለዚህ እንግዲህ ስለ ኢንተርሞለኪውላር ፎርስ ያየን ነበረ። ኢንተርሞለኪውላር ፎርስ ዲተርሚን ያረጋል የኮቫለንት ኮምፓውንዶችን ባህሪ። ኢንተርሞለኪውላር ፎርስ የምንለው በአንድ ውሃና በሌላ ውሃ ሞለኪውሎች መካከል ያለን ኢንተራክሽን ነው ማለት ነው። ሶ ወደ ኮቫለንት ስንመጣ ኮቫለንት ሞለኪውል ውስጥ አተሞች የተያዙት በዊክ ቫንደርዋልስ ፎርስ ወይም ደግሞ ቫንደርዋልስ ፎርስ በተባለ ደካማ ፎርስ ኦፍ አትራክሽን የተያዙት ማለት ነው። some covalent compounds are soft solids። ስለዚህ because of this some covalent compounds soft ናቸው። most covalent compounds have low melting and boiling points. So the melting point and boiling point of a substance are
also depend on the intermolecular force between covalent molecules እንግዲህ አብዛኛው ፕሮፐርቲ ከምን ጋር የተያዘ ነው ከፎርስ በሞለኪውሎቹ መካከል በአንደኛው ሞለኪውልና በሌላኛው ሞለኪውል መካከል ወይም ደግሞ ምን እንለዋለን intermolecular force between molecules መካከል ባለው ፎርስ ላይ ዲፔንድ ያደርገ ነው ሶ ወደ ኮቫለንት ስንመጣ ኮቫለንት ሞለኪውሎች የተያዙት ደከም ባለ ፎርስ ስለሆነ ሜልቲንግ ፖይንታቸውና ቦይሊንግ ፖይንት ነጥብ ቅልጠታቸውና ነጥብ ፍሌታቸው ስለዚህ አንድ ኮቫለንት ሞለኪውልን ለማቅለጥ ወይም ደግሞ ለማፍላት የምንጠቀምበት ትንሽ ነው ማለት ነው የሚያስፈልገን ቴምፕሬቸር ትንሽ ነው ምክንያቱም ኢንተርሞለኪውላር ፎርሳቸው በመካከላቸው ያለው ፎርስ አነስ ያለ ስትሬንግስ ስላለው diamond is an exception its melting point is very high እንግዲህ ዳይመንድ ይለያል ዳይመንድ ጋር ስንመጣ ያለው አወቃቀሩም ስትራክቸሩም ስለሚለይ እዚህ ጋር እንደምታዩት ነው እንግዲህ ዳይመንድ ጋር ካርበን ተያይዘው የሚገኙት ማለት ነው ካርበን አተሞች ሶ እዚህ ጋር ስንመጣ ኤክሰፕሽን ነው በጣም ስትሮንግ ፎርስ ነው በመካከሉ ያለው ስለዚህ ሜልቲንግ ፖይንቱ በጣም ከፍተኛ ነው ማለት ነው ስለዚህ ኮቫለንት ቦንድ ቢሆን ከሌሎቹ አንፃር ስናወዳድረው የዳይመንድ ሜልቲንግ ፖይንት በጣም ከፍተኛ ነው እዚህ ጋር እንደምትመለከቱት 4027 ዲግሪ ሴልሺየስ 4027 ዲግሪ ሴልሺየስ ነው ይሄ ማለት ምን ያህል ከፍተኛ እንደሆነ ከውሃ አንፃር ማነጻጸር ትችላላችሁ የውሃ 100 ዲግሪ ሴልሺየስ ነው ቦይሊንግ ፖይንቱ እዚህ ጋር ግን ስንመጣ 4027 ስለዚህ this is its melting point ስለዚህ ዳይመንድ እንደዚህ አይነት ሜልቲንግ ፖይንት አለው ከፍተኛ የሆነ ሜልቲንግ ፖይንት አለው See, most covalent compounds are poor conductors of electricity. This is because they cannot form ions in their solution form or molten state. Conductivity ስናወራ ተባሎች ሁለት አይነት ኮንዳክቲቪቲ አለ ኤሌክትሮሊቲክ ኮንዳክቲቪቲ and metallic conductivity. metallic conductivity ሜታሎችን ዲስከስ እናደርግ ሜታሊክ ቦንዲንግ ስንነጋገር እንመልሰዋለን ኤሌክትሮላይቲክ ጋር ግን ስንመጣ ionic የሆኑ ሶሉሽኖች ጋር ያለ ኮንዳክቲቪቲ ነው ምንመለከተው ማለት ነው ስለዚህ ኮቫለንት ኮምፓውንዶች ጋር ብዙ ፍሪሊ ሙቪንግ አየንስ ስለማይፈጠሩ ኤሌክትሮን ካሪ የሚያደርጉ ቻርጆች ስለሌሉ በጣም ፑር ኮንዳክተሮች ናቸው ብለን እናስቀምጣቸዋለን ማለት ነው ምክንያቱም they cannot form ions in their solution form or molten state ስለዚህ አየንን ስላልፈጠሩ አየን ስለሌላቸው ኤሌክትሪሲቲን ካሪ የሚያደርግ ቻርጅ ስለሌለ ኮቫለንት ኮምፓውንዶች ፑር ኮንዳክተርስ ኦፍ ኤሌክትሪሲቲ ናቸው graphite an allotrope of carbon has covalent bonds and is an exception as it is a good conductor okay እንግዲህ እዚህ ጋር የሚለን graphite የተባለው የካርበን ፎርም ነው allotrope of carbon ነው ኮቫለንት ቦንድ ነው በመካከሉ ያለውት በግራፋይት ጊዜ አንዱ ካርበን ከሌላ ካርበን ጋር ተያይዞ ነው የሚገኘው ስለዚህ ግራፋይት ጋር kind of እዚህ ጋር እንደምትመለከቱት ከቅድም ካየነው ከዳይመንድ አንፃር ከዳይመንድ ጋር የተሰሩበት ማቴሪያል አንድ ነው ነገር ግን እዚህ ጋር kind of layer ስለፈጠሩ ኤሌክትሮኖች freely ወደዚህና ወደዛ ሙቭ ስለሚያደርጉ graphite is exceptional it is a good conductor ጥሩ ኮንዳክተር ነው ማለት ነው Some covalent compounds like HCl that ionize in aqueous solution are good conductors of electricity as well. So, እንደዚህ አይነት ኮምፓውንዶች HClን ውሃ ውስጥ በመንከተው ጊዜ ወደ ሁለቱ አዮኖች ይሄዳል ወደ H+ እና Cl- ይለያያል ስለዚህ ጥሩ ኮንዳክተር ናቸው ብለን ማውራት እንችላለን ምክንያቱም ፍሪሊ ሙቪንግ አየኖች ስላሉ እነዚህ ፍሪሊ ሙቪንግ አየንስ ኤሌክትሪክ ቻርጅን ካሪ ስለሚያደርጉልን ጥሩ ኤሌክትሪክ አስተላላፊ ናቸው ማለት ነው D most covalent compounds are soluble in non-polar solvents and are insoluble in polar solvents like water so ስለ ኮቫለንት ኮምፓውንዶች በመናወራበት ጊዜ ኮቫለንት ኮምፓውንዶች የኮቫለንት ኮምፓውንዶችን ሶሉቢሊቲ ስንመለከት they are soluble in non-polar solvents ስለዚህ non-polar solvent ውስጥ soluble ናቸው እንዲሁም ደግሞ polar solvents ለምሳሌ ውሃን ብንመለከት እዛ ውስጥ that much soluble አይደሉማ ኮቫለንት ኮምፓውንዶች ማለት ነው
ስለዚህ ባጭሩ ስናስቀምጠው ሞስት ወይም ደግሞ ብዙዎቹ ኮቫለንት ኮምፓውንዶች ነን ፖላር ፈሳሾች ውስጥ ነን ፖላር ምንላቸው እንደ ቤንዚን የመሳሰሉ ሌሎች ፈሳሾች ውስጥ ይሟሟሉ። ነገር ግን ፖላር ሶልቨንት ውስጥ ለምሳሌ እንደ ውሃ ባሉት ፈሳሾች ውስጥ ደግሞ አይሟሙም ማለት ነው። ለዚህ ምክንያቱ እዚህ ጋር ተቀምጧል። the reason behind this is most covalent compounds are either non-polar or moderately polar። ስለዚህ አብዛኞቹ ኮቫለንት ኮምፓውንዶች ነን ፖላር ወይም ደግሞ ሞዴሬትሊ ፖላር ስለሆኑ ነን ፖላር ውስጥ ዲዞልቭ ያደርጋሉ እንጂ ፖላር የሆነው ውሃ ውስጥ ዲዞልቭ አያደርጉም። water is highly polar solvent and cannot dissolve non-polar or moderately polar covalent molecules። እንግዲህ ውሃ በጣም ፖላር ከሆኑ ሰብስታንሶች አንዱ ነው። ሌሎች ነን ፖላር ኦር ሞዴሬትሊ ፖላር የሆኑ ኮቫለንት ሞለኪውሎች አይሟሙም በውሃ ውስጥ ማለት ነው። few polar covalent compounds however dissolve in polar solvents such as ሜታኖል ኤንድ ኤታኖል። እንግዲህ ፖላር ኮምፓውንዶች ቅድም ብለናል አይሟሙም ፖላር ሶልቨንት ውስጥ አይሟሙም ብለናል። ነገር ግን እዚህ ጋር ደግሞ የመጡ ፖላር ሶልቨንቶች አሉ። ሜታኖል፣ ኤታኖል፣ ኦኤል ነው መጨረሻቸው፣ አልኮሎች ናቸው። ቱ ሰም ኤክስቴንት ፖላሪቲ አላቸው ማለት ነው። ስለዚህ እነዚህ ፊወር ፖላር ኮቫለንት ኮምፓውንድስ ናቸው። የሚሟሙት ምንድነው ሜታኖል እና ኤታኖል የተባሉ ፈሳሾች ላይ ነው ማለት ነው። so the principle like dissolves like works in the solubility of substances። ይሄ like dissolves like የሚለው ፕሪንሲፕል በጣም ጠቃሚ ነው። በደንብ ያዙት። polar substances dissolve in polar liquid, non-polar substances dissolve or compounds dissolve in non-polar liquids. that's why it says like dissolves like. Okay, the next one, reaction of covalent compounds are slow compared to that of ionic compounds። ከአይኒክ ኮምፓውንድ አንጻር ስናወዳድረው የኮቫለንት ኮምፓውንዶች ሪአክቲቪቲ ወይም ሪአክሽን ስሎ ነው። የሚሆነበት ምክንያት እዚህ ጋር ተቀምጦላችኋል። this is because of the existence of bond breaking in chemical reactions where in breaking a covalent bond needs high energy። እንግዲህ እዚህ ጋር ያስቀመጥነው ነገር አለ። ምንድነው ያስቀመጥነው? reaction of covalent compounds ሪአክቲቪቲያቸው ያነሰ ነው በተለይም ከአይኒክ ኮምፓውንዶች አንጻር። ለዚህ ደግሞ ምክንያቱ ምንድነው? ኬሚካል ሪአክሽን በሚካሄድበት ጊዜ ቦንድ ብሬኪንግ ኤንድ ቦንድ ፎርሜሽን አለ። ቦንዱን ብሬክ ለማድረግ ደግሞ ከፍተኛ የሆነ ኤነርጂ ያስፈልጋል ማለት ነው። ስለዚህ በዚህ ምክንያት ብሬኪንግ የኮቫለንት ቦንድ ሃይ ኤነርጂ ስለሚያስፈልገው ሪአክቲቪቲ ኦፍ ኮቫለንት ኮምፓውንድስ ኢዝ ሌስ ዛን አዮኒክ ኮምፓውንድስ or slower than ionic compounds. In reaction of ionic compounds, dissolution of ionic compounds release ions relatively easily። እንግዲህ አዮኒክ ኮምፓውንዶች ሪአክት በሚያደርጉበት ጊዜ በቀላሉ አዮኖችን ሪሊዝ ያደርጋሉ። ስለዚህም ከዚህ ሀገር ተያይዞ hence a relatively fast reactions occur። እንግዲህ ቶሎ ብለው አዮናችን ዲዞልቭ ስለሚያደርጉ freely moving አዮኖች ስለሚኖሩ ሪአክሽኑም ሪላቲቭሊ ፈጣን ሪአክሽን happen ያደርጋል ወይም ይከሰታል። The next point is about density. So they have low density. The existence of a covalent compound in the liquid or gaseous state makes the number of molecules per unit volume less, thereby leading to low density. So እንግዲህ ኮቫለንት ኮምፓውንዶች በአብዛኛው በፈሳሽና በጋዝ መልክ ነው የሚገኙት ብለናል። ስለዚህ in ዩኒት ቮሊዩም ውስጥ በተወሰነች ዩኒት ቮሊዩም ብንወስድና በዛ ውስጥ ያሉትን ነምበር ኦፍ ሞለኪውልስ ብናያቸው ቁጥራቸው አነስ ያለ ነው ማለት ነው። በዚህ ምክንያት ኮቫለንት ኮምፓውንዶች they have low density። ኤክሰርሳይዝ 5.10 እንሰራለን። እንግዲህ ኤክሰርሳይዝ 5.10 የኮቫለንት ኮምፓውንዶችን ፕሮፐርቲ የተመለከተ ወይም ደግሞ የሚዳስስ ጥያቄ ይሆናል። provide the appropriate answer to the following questions። ቀጥሎ ላሉ ጥያቄዎች ትክክለኛ መልስ ስጡ። question number 1 describe the properties of covalent compounds። ኮቫለንት ኮምፓውንድ የምንላቸው እንግዲህ ውሃ በራሱ ኮቫለንት ኮምፓውንድ ነው። ግሉኮስ እንዲሁም ደግሞ የተለያዩ ነን ሜታሊክ ኮምፓውንዶች ለምሳሌ ካርቦን ዳይኦክሳይድ
የመሳሰሉትን ኮቫለንት ኮምፓውንድ እንላቸዋለን። በጣም ብዙ ናቸው ኮቫለንት ኮምፓውንዶች። የነሱን ባህሪያት ከኮንዳክቲቪቲ አንፃር ኤሌክትሪሲቲን ከማስተላለፍ ማለት ነው፣ ሶሉቢሊቲ አንፃር እንዲሁም ደግሞ ቦይሊንግ ኤንድ ሜልቲንግ ፖይንት፣ ዴንሲቲ የመሳሰሉትን አንስታችሁ ለመመለስ ሞክሩ፣ ወይም ደግሞ ፕሮፐርቲያቸውን ለመግለጽ ሞክሩ። ኦኬ እንግዲህ ከዚህ በኋላ የምናያቸው አንድ በአንድ የኮቫለንት ኮመን ፕሮፐርቲዎች ናቸው። ሞስት ኮቫለንት ኮምፓውንድስ አር ጋዝስ ኦር ሊኩዊድስ አት ሩም ቴምፕሬቸር። እንግዲህ አብዛኞቹ ኮቫለንት ኮምፓውንዶች አንደኛው ባህሪያቸው ፊዚካል ስቴታቸው ነው። ፊዚካል ስቴታቸው በብዛት ፈሳሽ ወይም ደግሞ በጋዝ መልክ ነው የሚገኙት። ለምሳሌ ሚቴን ጋዝን መውሰድ ትችላላችሁ፣ ካርቦን ዳይኦክሳይድን መውሰድ ትችላላችሁ። ፈሳሽ ደግሞ ውሃ እንደተለመደው ቤስት ኤግዛምፕል ነው። ከዚህ በተጨማሪ ቤንዚን፣ ሌሎችም ነን ፖላር ኮምፓውንዶች ወይም ደግሞ ፈሳሾች አሉ ማለት ነው። እነዚህ በሙሉ በአብዛኛው የሚገኙት በፈሳሽና በጋዝ መልክ ነው። ለዚህ ደግሞ ምክንያቱ ምንድነው? በመካከላቸው ያለው ፎርስ ኦፍ አትራክሽን ላላ ያለ ስለሆነ ነው። ወይም ደግሞ እንደ አዮኒክ ቦንድ ስትሮንግ ኤሌክትሮስታቲክ ፎርስ ኦፍ አትራክሽን ስለሌላቸው ነው ማለት ነው። ሌላኛው ፕሮፐርቲ ሞስት ኮቫለንት ኮምፓውንድስ ሃቭ ሎው ሜልቲንግ ኤንድ ቦይሊንግ ፖይንትስ። ስለዚህ ከሌሎቹ ኮምፓውንዶች ከአዮኒክ ኮምፓውንዶች አንጻር ስናወዳድራቸው ሜልቲንግ እና ቦይሊንግ ፖይንታቸው ወይም ደግሞ ነጥበ ቅልጠትና ነጥበ ፍሌታቸው አነስ ያለ ነው ማለት ነው። ይህም ከቦንድ ስትሬንግዛቸው ከኤሌክትሮስታቲክ ፎርስ ኦፍ አትራክሽን ስትሬንግዝ ጋር የተያያዘ ነው ማለት ነው። ሞስት ኮቫለንት ኮምፓውንድስ አር ፑር ኮንዳክተርስ ኦፍ ኤሌክትሪሲቲ። አብዛኞቹ ኮቫለንት ኮምፓውንዶች እንደ አዮኒክ ኮምፓውንድ ፍሪሊ ሙቭ የሚያደርጉ አይኖች የሏቸውም በውስጣቸው። በዚህ ምክንያት ኮንዳክቲቪቲያቸው ፖር ነው ማለት ነው። ምክንያቱም ኤሌክትሪክ ቻርጅን ኬሪ የሚያደርግ ነገር ወይ አይንስ ወይም ደግሞ ፍሪ ኤሌክትሮንስ ስለሌላቸው ማለት ነው። ዴንሲቲ ጋር ስንመጣ እንግዲህ ዴንሲቲ ማለት ማስ ፐር ቮሊዩም ወይም ደግሞ ነምበር ኦፍ ፓርቲክልስ ፐር ጊቨን ቮሊዩም እንደማለት ነው። ለምሳሌ ሉክ እዚህ ጋር ያለውን እኩል ሶስቱን ስፔስ ብንወስድ እዚህ ጋር በሶሊድ ለሚገኙ ሰብስታንሶች ነው፣ የሶሊድ ፓርቲክልን የሚያሳይ ነው። በዚች ቮሊዩም ውስጥ በጣም ብዙ ፓርቲክሎች አሉ። ሊኩዊድ ጋር ስንመጣ ከጋዝ የተሻለ ከሶሊድ ግን ያነሰ ነምበር ኦፍ ፓርቲክልስ ይገኛሉ ማለት ነው። መጨረሻ ላይ በጋዝ ደግሞ ስንመጣ በጣም ትንሽ ራንደምሊ የተቀመጡ ጋዝ ሞለኪውሎችን ነው የምናገኘው ማለት ነው። ስለዚህ በዚህ ምክንያት ሞስት ኮቫለንት ኮምፓውንድስ ፈሳሽና ጋዝ መልክ ነው የሚገኙት ስላለን ዴንሲቲያቸው ትንሽ ነው ማለት ነው። ምክንያቱም ነምበር ኦፍ ፓርቲክልስ ፐር ጊቨን ቮሊዩም ትንሽ ስለሆነ ማለት ነው። እዚህ ጋር እንግዲህ ተማሪዎች እንደምንመለከተው ነምበር ኦፍ ፓርቲክሎቹ አነሱ ማለት ዴንሲቲውም ያንሳል፣ ማሱ ስለሚያንስ ማለት ነው። ሞስት ኮቫለንት ኮምፓውንድስ አር ሶሉብል ኢን ነን ፖላር ሶልቨንትስ ኤንድ ኢንሶሉብል ኢን ፖላር ሶልቨንትስ ላይክ ወተር። እንግዲህ ሶሉቢሊቲ ጋር ስንመጣ ላይክ ዲዞልቭስ ላይክ የሚለውን ፕሪንሲፕል ዘወትር አስቀምጡ። ስለዚህ አዮኒክ ኮምፓውንዶች በፖላር ሶልቨንት ወይም ደግሞ በውሃ ውስጥ የመሟሟት ባህሪ አላቸው። ኮቫለንት ኮምፓውንዶች ጋር ስንመጣ ለምሳሌ እንደ ቤንዚን፣ ቶሊዩን፣ ፔንቴን፣ አሴቲክ አሲድ የመሳሰሉት በብዛት ላብራቶሪ ውስጥ የምናገኛቸው ኮቫለንት ኮምፓውንዶች ናቸው። እነዚህ አሁን የጠቀስኳቸው ማለት ነው። ስለዚህ እነዚህ ኮምፓውንዶች በፖላር ሰብስታንስ ውስጥ ወይም በፖላር ሶልቨንት ውስጥ ኢንሶሉብል ናቸው፣ በነን ፖላር ውስጥ ደግሞ ሶሉብል ናቸው ማለት ነው። እንግዲህ ይሄ ከፎርስ ኦፍ አትራክሽናቸው መመጣጠን ጋር የተያያዘ ነው ማለት ነው። question number 2 compare the properties of covalent compounds with ionic compounds። ጥያቄ ቁጥር 2 አዮኒክ ኮምፓውንድ ፕሮፐርቲን ከኮቫለንት ኮምፓውንድ ፕሮፐርቲ ጋር እንድታወዳድሩ ነው። እንግዲህ በእነዚህ ፓራሜትሮች እስቲ እናወዳድራቸው። ሜልቲንግ ኤንድ ቦይሊንግ ፖይንት። ስለዚህ በሜልቲንግ ኤንድ ቦይሊንግ ፖይንት ስናወዳድራቸው አዮኒክ ኮምፓውንዶች የተያዙበት በአዮኖች መካከል ባለ ኤሌክትሮስታቲክ ስትሮንግ ኤሌክትሮስታቲክ ፎርስ የተያዙ ስለሆኑ ከፍተኛ የሆነ ኢነርጂ ያስፈልጋል ማለት ነው። ስለዚህ በዚህ ምክንያት የአዮኒክ ኮምፓውንዶች ቦይሊንግ እና ሜልቲንግ ፖይንት
ከኮቫለንት አንፃር ከፍተኛ ነው ማለት ነው። ኤሌክትሪካል ኮንዳክቲቪቲ ጋር ስንመጣም እንደዚሁ ኤሌክትሪካል ኮንዳክቲቪቲ አየኖች ወይም ደግሞ አዮኒክ ኮምፓውንዶች ጥሩ ኤሌክትሪክ አስተላላፊዎች ናቸው። ነገር ግን በሶሉሽን መልክ ሲሆኑ ወይም ሜልት ሲያደርጉ ሲቀልጡ አዮኖቹ ፍሪሊ ሙቭ ስለሚያደርጉ ማለት ነው። ዴንሲቲ ስለዚህ እዚህ ጋር ሳንጨርስ ነው ወደ ታች የሄድኩት። ስለዚህ ኤሌክትሪካል ኮንዳክቲቪቲ ስናወራ አዮኒክ ኮምፓውንዶች በፈሳሽ መልክ ኮንዳክት ያደርጋሉ ማለት ነው። ሞለኪውሎች ግን ኤክሴፕት ሰም ወይም ደግሞ በተወሰነ መጠን በጣም ፖላር የሆኑ ሰብስታንሶች ካልሆኑ ኤሌክትሪሲቲ ኮንዳክት አያደርጉም ማለት ነው። ዴንሲቲ ጋር ስንመጣ እንግዲህ አዮኒክ እና ኮቫለንት ነው እያወዳደርን ያለነው። ስለዚህ እኩል የሆነ ስፔስ ብንወስድ እና ብናያቸው አዮኒክ ኮምፓውንዶች ጋር በቅርበት ያሉ ስለሆኑ አዮኒክ ኮምፓውንድ ፓርቲክሎቹ የተጠቀጠቁ ናቸው። እንደዚህ እንደምናየው በስትሮንግ ኤሌክትሮስታቲክ አትራክሽን ፎርስ የተያዙ ናቸው። ስለዚህ ዴንሲቲያቸው ከፍተኛ ነው ማለት ነው በሊኩዊድ እና በጋዝ መልክ ካሉ ሰብስታንሶች ወይም ፓርቲክሎች ማለት ነው። እዚህ ጋር እንግዲህ በዲያግራም ላሳይ እንደሞከርኩት እነዚህ ፓርቲክሎች በጣም ተራርቀው ነው የሚገኙት ማለት ነው። በእኩል ቮሊ ውስጥ ያለውን ነምበር ኦፍ ፓርቲክል ብናወዳድር የዚህኛው በጣም ትንሽ ነው። ስለዚህ በዚህ ምክንያት ይሄንን እንደ ኮቫለንት መውሰድ እንችላለን፣ ይሄን ደግሞ እንደ አዮኒክ መውሰድ እንችላለን። ስለዚህ በአዮኒክ ኮምፓውንድ ጊዜ ወይም አዮኒክ ኮምፓውንዶች ብዙ ፓርቲክሎችን አንድ ላይ አቅፈው ይዘዋል ማለት ነው። ሞለኪውላር ደግሞ ሲንስ በሶሊድ እና በሊኩዊድ እና በጋዝ ስቴት ስለሚገኝ ፓርቲክሎቹም ትንሽ ተራርቀው ይገኛሉ። ስለዚህ ዴንሲቲው ሎው ነው ከአዮኒክ አንፃር ማለት ነው። ሶሉቢሊቲ ጋር ስንመጣ ሶሉቢሊቲ ማለት መሟሟትን የሚያሳይ ተርም ነው። ስለዚህ አዮኒክ ኮምፓውንዶች ላይክ ዲዞልቭስ ላይክ በሚለው ፕሪንሲፕል ፖላር ሶልቨንትስ ዲዞልቭ ያደርጋሉ። ለምሳሌ እንደ ውሃ፣ አልኮል የመሳሰሉት ውስጥ ዳኛው ልኬታችን ደግሞ በፊዚካል ስቴት ከፊዚካል ስቴት አንፃር ነው። ስለዚህ አዮኒክ እና ኮቫለንት ነው እየተመለከትን ያለ ነው። አዮኒክ ኮምፓውንዶች በአብዛኛው በሶሊድ ስቴት ላይ ነው የሚገኙት ወይም በጠጣር ስቴት ላይ ነው የሚገኙት። ሌሎቹ ግን ወይም ደግሞ ኮቫለንት ኮምፓውንዶቹ ግን በፈሳሽና በጋዝ መልክ ይገኛል ማለት ነው።